እግዚአብሔር ስም የተባረከ ይሁን። ይሄንን ዛሬው ቀን እንድንቆጥርና በዛሬው ቀን ላይ ቆመን ደግሞ እግዚአብሔርን እንድናመሰግን 16 ብዙዎችን ቆጥሯል፣ ግን 16ቱን እኛ እንድንቆጥር እግዚአብሔር ስላደረገ እልልታ አምጡ። ልስተ ለእግዚአብሔር ክብር። ቸርችቷን ወክዬ እንዱ በለዚህ በኢየሱስ የፊቱ ጸዳል ዓለም አቀፍ ቤተክርስቲያን ይሄንን ቤተክርስቲያን ወክዬ ለዚህ ጉባኤ እንኳን አደረሳችሁ እንኳን አደረሰ በማለት ጥሪ ማቅረብ ፈልጋለሁ። በሙሉ ዓለም ላይ ያላችሁት ኢትዮጵያውያን፣ ኤርትራውያን፣ በኢትዮጵያ ውስጥ ያላችሁት፣ ከኢትዮጵያ ውጪ ያላችሁት፣ ከእናት ከአባት ጋር ያላችሁት፣ ከእናት ከአባት ተለይታችሁ ያላችሁት፣ በስደት ሀገር ያላችሁት፣ በዚህ ሚዲያ ላይ የምትከታተሉት፣ በማጣት ውስጥ በማግኘት ውስጥ ያላችሁት፣ የተኛው አይነት ሰዎች ቢኖር ታሪካችሁ የሚቀየርበት ዓመት ይሁንላችሁ። እግዚአብሔር የሳቅ ጊዜ የሚያመጣባችሁ ጊዜ ይሁንላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ቆጠራችሁ፣ እንኳን እናንተን አልቆጠረም። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ቀጥላ እህታችን በትግራይኛ እንኳን አደረሰ በትግራይ ህዝብን ወክላ ትላለች። ሰላም ሰላም፣ ህዝብ አምላክ ከመይት ሆኖ እንኳን አብተሽን 17 በሰላም አብጣሐኩም። እዚ ዓመት እዚ ናይ ሞራስ ዓመት እዩ። ንቅድሚት ንኸደሉ ዓመት እዩ። ጨለማ ዝወጥቀሉ ዓመት እዩ። ጸልማት ዝወጥቀሉ ዓመት እዩ። ንብዓት ዝድረዘሉ ዓመት እዩ። በጌታ በኢየሱስ ክርስቶስ ስም ተፈጸመ። ባዓጣሐኩም አሜን። ተፈጸመ። ኢየሱስ ጌታ ነው። እህታችን ሙሉ በሙሉ ሮሚያ ወክላ ትናገራለች። እንኳን አደረሰ ጥሪ አከሙልተን ሰባው አቀዮ ከንበረኩማ ለማጠጃል ፍጠኔ በረኩማ ለማቁጣቶር በትካን ዳርቢን ዋቀዮ አቀለት አሜን። ዋቀዮ ናቀለት አሜን። ያ ዋቀዮ ጎፍታ አቲ በረኩማ ለማጠጃ ነጋዳኒ ኢቱን ጨቢን ኢቱ ኢግኒን ሎለኢን ኢቱ ለፈንን ጨብን ከነ ጨስፍተ ጎፍታ ኢየሱስ ጋራን ፍልፍኒ ሲፈታው አሜን። ጎፍታ ኢየሱስ አመመው በረኩማ ለማቁጣ ተርባት ዳርባጅራ እቱን ጨብን ለፈንቱን ጨብን ይግኒቱን ገነምን ጎፍታ ከንኮ ዳይሞኒ ብርጉዶኒ ጎፍታ ኢየሱስ ፈደካንኬ ጃለለከንኬን በረኩማ ለማቁጣ ተርባት ከደበኑ ጃለኒ ፈደካንኬ ሀታው መቃ ጎፍታ ኢየሱስን አሜን። ለከረልቲኒ ሞትቹ ኢየሱስ ክርስቶስ ምን እዚበ ዲኖቲ ባላንቲ ሀዋለ ከረልቲኖኒ ከረ ኢሊሾን ከማጋኒ ገላታሞ ለመኩመ ለመማሮት ዲሮ ሀዋለ ከረ ኢሊቲኖኒ ኢቲኖኒ ባሎን ኩየማ ከረ ኢሊሾን ከማጋኒ ገላታሞ ማጭሻ ባሎን ኩማጨኖ ሲው ማጭሾ ማጋኑ ገላታሞ ማጋኑ ሚቶ ባሎን ኩሲዳማ ኢነ ኢኒበ ኢነኪሊለ ባላንቲ በረ ባላንቲ ከረ ኢሊሾን ከማጋኒ ዲሩ ዲሮ ሳያሲዮን ከማጋኒ ገላታሞ ሃሌሉያ። ኢታችን ጉራጌን ህዝብ በሙሉ ወክላ እንኳን አደረሰ ጥሪ ታቀርባለች። ያገር አዲስ አበባዎች እንኳን ቁና ያሰላለ አብዲ የምትዲ አትቶች ዲ እንኳን ቁና ያሰላለ እግዚአብሔር ተደህም ጎይ ይሁን። የጌዲ ሰዎች ታዲያም ያኩቻች የሰበረ ይሁን። በዛ የተረፈ እግዚአብሔር ተደህም ጎይ ይሁን። አሜን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ወንድማችን በሃዲያኛ አዲያን ክደድ በሙሉ ወክሎ እንኳን አደረሰ ጥሪ ያቀርባል። አባይ ሃሬችን ጽምነም ዋፍስኮ ለምሻ ለምኩማ ተሞ ለማሪንጆ ዋሁንደም ጽምነም ከበለፍስ ዋገለጠሞና ዳሉለን ነብዮን ተከገን ቢሉለን ደቡብ አፍሪካን አሜሪካን ዮን ተከበ ዮንደን አዲስ አበባ ዮን ተከን ሁንደም ዋሃባይ ሃሬችን ጽምነም ዋፍስኮ እናንተንም እንኳን እግዚአብሔር በሰላም አደረሳችሁ። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። በከምባተኛ ወንድማችን
በካምባታችን ካምባተኛ ወንድማችን በካምባተኛ እንኳን አደረሰ ጥሪ ያቀርባል። እሽጥ ቱማቱም ወንድማችን ከኔ ማከኑ ወንድ ከቸው ማከኑ ቆረቡነት እሱ ለሙሽያ ተሆነ ለወገይ ተሆነ ለማለ ማከኑ እሱ ተሚነግሱ ነ ይወንተ በቸው ለሙሽያ ተሆነ ለማሉ ከኔ ይወንተ በቸው ተሚቢ ሰላሚ ቢ ይወንተ በቸው ማከኑ ቆረበን ቢ ሃሮ ወጋ ሃሮ ተንተሩ እንደራከ ይወንተ ማከኑ እሱ ተሚነግሱ ነ ተቱማት ወደንተ ወጋ ይሁን ነ በጋሞኛ ኢታችን አጠቃላይ ጋሞ ህዝብን ወክራ እንኳን አደረሰ ቅሬ ታቀርባለች። ጦስ ሰላም እንኑና አመተ ጋትዳይ ሳስጦሳ ጋላታይስ ጦስ ኑስ ድንቅ ወጽቲ ጦስ ቦንቸቶ ጦስ ቦንቸቶ ጣላተ ሰፈራል ጦስ ቦንቸቶ ጣላተ የላችቲ ጦስ ኑና ድንቅ ወጽቲ አይሳስ ጋትዳይ ሳስ ጋላታይ ጦሳስ ግቶ ጦሳስ ለጌታ እልልታ ጭብጨባ።